አማራ ክልል ሶስተኛው የሴቶች ስፖርት ውድድር ባዊ ብሔረሰብ እንጅባራ ከተማ እየተካሄደ ነው የሚገኘው። ከባለፈው ረቡዕ ዕለት ጀምሮ እየተካሄደ ይገኛል። በተለያዩ የስፖርት አይነቶች ውድድሩ በስፖርታዊ ጨዋነት ታግዞ እየተካሄደ እንደሆነና ስፖርተኞቹ ደግሞ ልምድ እየተቀያየሩ መሆኑን ባልደረባችን ስለሽ ተሾመ ከስፍራው በስልክ መረጃውን አድርሶናል። እሱን እንከታተል። ሶስተኛው የመለው የአማራ ክልል የሴቶች የስፖርት ውድድር ዛሬም ቀጥሎ ተካሂዷል። በዚህ ውድድር ባህላዊ ስፖርቶችን ጨምሮ ተስተናግዷል። ጥሩ ድባብ በታየበት የሴቶች ውድድር ፍጻሜያቸውን ያገኙ ውድድሮችም አሉ። ትናንት በዕለተ ሐሙስ ፍጻሜውን ባገኘው የፓራ ኦሎምፒክ ስፖርት በቀላል እግር ጉዳት ሰሜን ሸዋ የወርቅ ሜዳሊያን ሲያገኝ፣ ጎንደር ከተማ የብርና የነሐስ ሜዳሊያዎችን ማግኘት ችሏል። ዛሬ ፍጻሜውን ባገኘው የፓራ ኦሎምፒክ ውድድር መስማት በተሳናቸው የጦር ፍጻሜ ውድድር ሰሜን ሸዋ የወርቅና የነሐስ ሜዳሊያ ተሸላሚ ሲሆን ጎጃም የብር ሜዳሊያ ማግኘት ችሏል። ሰሜን ሸዋ የወርቅ ሜዳሊያን አግኝቷል። ደቡብ ጎንደር የብር ሜዳሊያ እንዲሁም ደቡብ ወሎ የነሐስ ሜዳሊያ ተሸላሚ ሆኗል። ዛሬ ሁለት ሌሎችም ውድድሮች ቀጥለው ሲካሄዱ በቮሊቦል ጎንደር ከተማ ደቡብ ጎንደርን 3-2 አሸንፏል። ደቡብ ወሎ አዊ ዞንን 3-1 በሆነ ውጤት ሲያሸንፍ ኦሮሞ ልዩ ብሔረሰብም ድል ቀንቶታል። ሰሜን ጎንደርን 3-0 በማሸነፍ ቀጣዩ በሀገር አቀፍ ደረጃ በሚካሄደው የሴቶች የስፖርት ውድድር አቅም ያላቸውን ስፖርተኞች ለመምረጥ የሚያስችል ውድድር እንደሆነ ተመልክተናል። ውድድሩ የሴት ስፖርተኞችን ተሳትፎ ከማሳደግ ባለፈም ሴት አሰልጣኞችን፣ ዳኞችንና ታዛቢዎችን በውድድሩ የበለጠ ማሳተፍ እንደሚገባ አይተናል። እንደዚህ መሰል ስፖርት ውድድሮች ሲካሄዱ በተደጋጋሚ ችግር ሆኖ የሚነሳው ስፖርታዊ ጨዋነት፣ ይህ የሴቶች የስፖርት ውድድር ለሌሎች ማሪያ እንደሚሆን ይገመታል።